መለሰ የሚባል ሰው አለ መለሰ ወንድሙ ነው ወንድሙ ነው አብርሽ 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 የሚባል ሰው ማን ነው አብርሽ እሱ ነው እራሴ ነኝ አብርሽ አብርሽ ይላል እዛ በመንፈሳዊ ዓለም ርቀት የለም እግዚአብሔር በዙም አገልግሎት በእግዚአብሔር ሰው በነቢይ ደረሰላቀው ብዙዎችን ነጻ ያወጣ ነው በዚህ ዙም አገልግሎት ብዙዎች ከአጋንንት ስራት ነጻ የሚወጡበት ካሰቃያቸው በሽታ የሚፈወሱበት በትንቢት የሚጽናኑበት ድንቅና ታምራት የሚፈጠርበት ከየት አገር ነሽ ምንድነው ጌታ ያረጋልሽ በእያለንበት ሆነን በመንፈስ ቅዱስ ኃይል ርቀት ሳይገድበን እንገለገላለን እንባረካለን በመላው ዓለም ያላችሁ በዙም አገልግሎት ከእግዚአብሔር ሰው ከነቢይ ደረሰላቀው ጋር ይህንን ድንቅ አገልግሎት መከርገን ለምትፈልጉ anointing.tvn@yahoo.com ላይ አሁን ነው ይመዝገቡ አንቆ ይዟታል ቻናነቃታል yes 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 ይወላችሁ እሳት ይዟታል ከውስጧ የሚወጣ ነገር አለ ከውስጧ የሚወጣ ነገር አለ በድግምት ሆደ ውስጥ የተደረገ ድግምት አለ እላይዋ ላይ የተጠመጠሙ ብዙ እባቦች አሉ በኢየሱስ ክርስቶስ ስም አሁን ልቀቋታው በኢየሱስ ክርስቶስ ስም አሁን ልቀቋታው ሉክ እንዴት እንደሚያረጋ ሆደ ውስጥ ያለ ፊቷ ላይ ያለ ኢየሱስ ክርስቶስ ስም ሳት በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሳት በምግብ አድርጋችሁ የሰጣችኋትን በኢየሱስ ክርስቶስ ስም አሁን አፍርሻለሁ ልቀቃታው ጭንቅላቷን ልቀቅ ጸጉሯ ላይ ተደገማችሁ ጭንቅላቷ ላይ ተደግማችሁ በኢየሱስ ክርስቶስ ስም እኔ አዝዣችኋለሁ በኢየሱስ ክርስቶስ ስም እቺ ሴት ዛሬ ባልጸልላት ውስጧ ላይ ካንሰር አርጎ ሆዷ ውስጥ ጭንቅላቷ ላይ በጣም የሚገርም መርዛም ነገር አስቀምጦ ሊሄድ ነው የሚፈልገው በኢየሱስ ክርስቶስ ስም ምንድን ነው የሚሰማሽ አሁን እየጸለይኩ ወደ ላይ እያደረገኝ ነው ተነሽ ቁሚ እስቲ ቁሚ እሱ ጋር እጆችሽን ዘርጊና ጆችሽን አንቺ አጠገብሽ ውሃ አለ አጠገብሽ ውሃ አለ የጨለማ መናፍስቶች ተሰብረዋል ውሃሽን ያጂ በኢየሱስ ክርስቶስ ስም ሰዓት እዚህ ውሃ ላይ እየጸለይኩ ሌሎች ውሃ ያዛችሁ ካላችሁ the same spirit ያው መንፈስ ይሄን ውሃ ይነካል በኢየሱስ ክርስቶስም በዚህ ውሃ ላይ እሳት ተናግሬያለሁ ውስጥ ያለ መርዝ ሁሉ ተጎልግሎ እንዲወጣ አዝዣለሁ እሳት ተናገርኩ በኢየሱስ ክርስቶስ ስም አሜን ጠጪው ታንክ ዩ ጂሰስ ፍሪ በኢየሱስ ስም ሰዓት ኢየሱስ ክርስቶስ ስም ሰዓት ካላዋ ላይ እንዲወጣ ነው ማዘው ከውስጧ እንዲወጣ ነው ማዘው በጌታ በኢየሱስ ክርስቶስም ከውስጧ እንዲወጣ ነው ማዘው ይወጣል በኢየሱስ ክርስቶስም ውጣላታው ውስጥሽ አለ በመገብ የገባ ትዳር የሚበትን ቤት የሚበትን ዜሮ የሚያደርግ ራስ ላይ የወጣ የድግምት ስራ በኢየሱስ ክርስቶስም አሁን ይወጣል አውት ውጣ ቶሎ ወጣ Thank you Jesus. You are free. የት ሀገር ነው ያለሽው እቴ? South Africa ነው ያለሽው? ካኒማክሊ ፕራዲያማስ ሳሙኤል ማን ነው? ሳሙኤል የሚባል ሰው ማን ነው? የባለቤቴ አባት ነው። የባለቤትሽ የት አለ? እስቲ ባለቤትሽን አምጪ። አለ። ሃሌሉያ። ጆችን ዘርጋ በጌታ በኢየሱስ ስም አንተ በኢየሱስ ክርስቶስም ከአባት ቤት የሚመጣ የመርገም ኃይል ዛሬ ተሰብሮልሃል። አሜን። ህይወት አይተ የማታቀውን ክብር ታያለህ። አሜን። ኢየሱስ ክርስቶስ ድንቅ ነገር ያሳያል። ብዙ ጊዜ ህይወትን ለመበተን ህይወትን ግራ ለማጋባት የሚወጡ የጨለማ ኃይላትን አያለሁ። ያስኩስትል ከጅ ላይ የሚበትን አንተ ፕሮግራም ነገር ግን የትልልቅ ፕሮግራም አኮምፕሊሽ እንዳያረክ እጅ ላይ እንዳይገባ የሚበትን መንፈስ አያለው ያ መንፈስ ከዛሬ ጀምሮ ከላይ ላይ ተመቷል አርካለም አሜን እግዚአብሔር እጅ በላይ ላይ ነው ክብሩ ኃይሉ ያገኛል ሚስት በመንፈስ የበላችሁ ነገር ከላይ ላይ ሲወጣ ይቻላል አሜን ዲያቮክሎ ፕሮኮዲያማ ኢየሱስ ክርስቶስን አመስግን
يجيتا إجبار لين ريم عنو بروغو بوديام يجزيادر منفس كزي ساعة جمرو عنتن ديسكونكت سيارك عيشان آمين باللوت تكيت وراتوست يتعمراتاوي بركت بلاهلا اندت زناب يور دالانتو اندمي آمين بيتي تفتوال نورو تفتوال شيوتي تفتوال بالبيتي تفتوال شيوتو تفتوال اينو تفتوال اكزيابر عمل دينك نقرار قول لاتوال يكزيابر رجل تتبارك يهون كبر لغيتا ليسوس كريستوس يهون اكزيابر عمس قنو واندمي جيتا اهون دل سيادرق اي چالو يس مساس دنك يسيقر دقر سيادرق اي چالو آمين وحالا انت بزو قزي اجلا ياللو نقر بلاي بلايو ما بزاتنا انت متفلقو قن اي هدم ودلاي ودى تاسترو نتاو هل قزي ملسة تبتنال لك يقول لسما يوندمي أنت إيش يتتقل ألفا يتقل ما سرع عيالو مكنياتهم أبات بيت سامويل غار أبات بيت جيبيوست يتكبر عند دمت عيالو إنن بلديت جدقامي منفس يمي تكبو مكنياتهم إزا أبات يالبت بوت علي يتكبر بلجوتشو منم بركة ده እግዚአብሔር አምላክ ይሄን ጥያቄህን ከሰማይ አይቶ ዛሬ ቤትህንና አንተንና ባለቤትን ያለ መርገም ሰብሯል ዛሬ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን አሜን በልባክ አሜን አዲያክ ላብ አሜን ናማስያክ ላብ አሜን ሃሌሉያ ስማኝ አብርሽ የሚባል ሰው ማን ነው አብርሽ እሱ ነው እራሴ ነኝ አብርሽ ይላል እዛ ዛሬ አብርሽ ተፈታላ አሜን አብርሽ ተፈታላ እግዚአብሔር አምላካችን ሲፈታ ይቻል አሜን በልና ወሰድ ባክ አሜን መለሰ መለሰ የሚባል ሰው አለ መለሰ ወንድሜ ነው መለሰ ያንተ ወንድም ነው አዎ አብርሽ ነኝ ወንድም ነው ገንዘብ አንተ በብዙ ገንዘብ ለመርዳት ለማገዝ በብዙ ስትሰጋጅ አያለ ግን የሚገርመው ነገር ብዙ ነገር አይሆንም ብዙ ነገር አይሳካም ከዚህ ወደዛ አንተ ስማኝ እኔ አላቀም አብርሽ መለሰ ሳሙኤል ከሳሙኤል የመጣችሁሉ ዛሬ ተፈታችኋል አሜን ሞት አይሆንም አሜን በለኛ ማጋዲያ ቦክ አሜን ፕሮፌሰር ያረጋሉ ትንቢት እናገራሉ እግዚአብሔር አምላክ ድንቅ ነገር አድርጓል ዛሬ አሜን ውሰድ አሜን በለና አሜን ያበለ አሜን ታሪክ ተቀየረ አሜን አንተ በቅርብ ጊዜ እግዚአብሔር አምላክ በተአምራት የሚገርም ነገር ኢትዮጵያ ላይ የተደራረበ G+67 ኦክስ ስራ አያለው አጋዲያ አሜን ሆሳና የሚባል ከተማ ላይ አንድ ትልቅ ቢልዲንግ አያለው አሜን ያንተ ስምጣሪያ ተጽፎበት አያለው እዛ ከተማ እግዚአብሔር አሜን አላልክም አንተ ግን አሜን የእግዚአብሔር ልጅ ኢየሱስ የተባረከ ይሁን አንተ ከዚህ በኋላ ወደ ላይ ሳይሆን ወደ ላይ ነው ከዚህ በኋላ አሜን አሜን ወርቆይ በዛል አሜን ይሯል ተባረክ ሆዳውስ የገባ መርዝ አሁን ወጣኩ በቃ አሜን አሜን ከዚህ ቀን በኋላ ተፈውሳለች ሄደሽ ተመርመሪ በሽታ የተባለ ከዚህ በኋላ ታይ ማንቺ አሜን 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 ኢየሱስ ጌታ ነው ወስ ያላችሁ ይሉ እግዚአብሔር ተባረኩልኝ በመንፈሳዊ ዓለም ርቀት የለም እግዚአብሔር በዙም አገልግሎት በእግዚአብሔር ሰው በነቢይ ደረሰላቀው ብዙዎችን ነጻ ያወጣ ነው በዚህ ዙም አገልግሎት ብዙዎች ከአጋንንት ስራት ነጻ የሚወጡበት ካሰቃያቸው በሽታ የሚፈወሱበት በትንቢት የሚጽናኑበት ድንቅና ታምራት የሚፈጠርበት ከየት አገርነሽ ምንድነው ጌታ ያረጋግልሽ በእያለንበት ሆነን በመንፈስ ቅዱስ ኃይል ርቀት ሳይገድበን እንገለገላለን እንባረካለን
በመላው ዓለም ያላችሁ በዙም አገልግሎት ከእግዚአብሔር ሰው ከነብይ ደረሰ ላቀው ጋር ይህንን ድንቅ አገልግሎት መከልከል ለምትፈልጉ anointing.tvn@yahoo.com ላይ አሁኑኑ ይመዝገቡ።